የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባችሁ መረጃዎች ዘንላችሁ ቀርበናል። ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል። በሩሲያ ዩክሬን ጦርነት በ162ኛ ቀን አዳዲስ ክስተቶችን የምትሰሚ ሆናል። የሩሲያ ወታደሮች ግስጋሴ መቀጠሉን የመከላከያ ሚኒስትሩ አስታውቋል። የዩክሬን ወታደሮች በገፍ እየተገደሉና እየተማረኩ መሆኑንም ጨምሮ ተናግረዋል። የመከላከያ ሚኒስትሩ የሩሲያ ወታደሮች በበርካታ የጦርነት ግንባሮች ወሳኝ ቦታዎችን መያዛቸውንም ተናግረዋል። ይህ በእንዲህ እንዳለ የዩክሬን ባለስልጣናት እንደገለጹት በዛሬው ዕለት በሩሲያ በርካታ ጥቃቶች ቢያንስ 7 ሰዎች ተገድለዋል። በዩክሬን ምስራቃዊ ክፍል በዶኔትስክ በደረሰ ጥቃት ደግሞ ከሁለት ደርዘን ይበልጡ ሰዎች ቆስለዋል። የሞስኮ ኃይሎች በሚገሰግሱበት ግንባር አቅራቢያ በምትገኘው በሴሊዶቭ ከተማ ላይ ሁለቱ የሩሲያ ጥቃቶች ተሰንዝረዋል። ቢያንስ 5 ሰዎችም ተገድለዋል፣ እንዲሁም 8 ሰዎች ቆስለዋል ሲሉ የክልሉ አስተዳዳሪ ቫዲም ፍላሽኪን ተናግረዋል። አስተዳዳሪው እንደገለጹት በጥቃቱ አንዲት 32 ዓመት ሴት የተገደለ ሲሆን ሌሎች 20 ሰዎች ደግሞ በኮማር ከተማ በሩሲያ ጦር ድብደባ ቤቶች፣ ሱቆችና የአስተዳደር ህንፃ ከወደመ በኋላ ቆስለዋል። እንዲሁም በዶኔትስክ ሩሲያ የሾመችው ባለስልጣን ዴኒስ ፑሽሊን ሩሲያ በተቆጣጠረችው ክልል ላይ በተለያዩ ዩክሬን ጥቃቶች 5 ሰዎች መገደላቸውን ተናግረዋል። በዶኔትስክ ክልል በሰሜን የሩሲያ ኃይሎች በኮረብታ አናት ላይ ወደሚገኘው የቻሲቪያር ሰፈር እየገሰገሱ መሆኑን ተገልጿል። በዩክሬን ኃይሎች የተሰራጩት ምስሎች በሶቪየት ዘመን የነበሩ የመኖሪያ ህንፃዎች መፍረሳቸውን አሳይተዋል። ይህ በእንዲህ እንዳለ የዩክሬን መንግስት ሩሲያ በብዙ ደርዘን ድሮን ጥቃት እንደሰነዘረች አስታውቋል። የዩክሬን የአየር መከላከያ ቅዳሜ ከ27 የሩሲያ ሰው አልባ አውሮፕላኖች መካከል 24ቱን እንዳወደሙ አስታውቋል። ድሮኖቹ በመላው ሀገሪቱ ከ12 በላይ አካባቢዎች ላይ ወድቀዋል ብለዋል። የሩሲያ ድሮን ጥቃት ቅዳሜ ማዕዳ በሰሜናዊ ዩክሬን በምትገኘው ሱሚ ከተማ ላይ የአካባቢን የውሃ ኃይል በመቀነስ የአሁን አቅርቦት አጥፍተዋልም ተብለዋል። ከኬ በሰሜን ምስራቅ በምትገኘው ከተማ ውስጥ ተከታታይ ፍንዳታዎች መኖራቸውም ተገልጿል። በሌላ መረጃ የብሪታንያ አዲስ መሪ ዩክሬንን ለመርዳት መወሰናቸው ተገልጿል። የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ አዲሱ የብሪታንያ ጠቅላይ ሚኒስትር ስልጣን ከያዙ በኋላ በስልክ ባደረጉት ውይይት መንግስታቸው ዩክሬንን ለመደገፍ ዝግጁ መሆኑና እንደሚቀጥል ቃል ስለ መግባታቸው ገልጸዋል። ብሪታንያ በካቲት 2022 ሩሲያ ሙሉ በሙሉ ወራ ከጀመረች ጊዜ አንስቶ ከዩክሬን ከፍተኛ ደጋፊዎች አንዷ ሆናለች። በተጨማሪም የብሪታንያ አዲስ መሪ ስታርመር ለዩክሬን የብሪታንያ ድጋፍ የማይናወጥ እንደሆነ ለአሜሪካው ፕሬዚደንት ጆ ባይደን ነግረዋቸዋልም ተብሏል። በተመሳሳይ በሚቀጥለው ሳምንት በዋሽንግተን ዲሲ በሚደረገው የመሪዎች ጉባኤ ላይ የኔቶ ሀገሮች ለዩክሬን የአባልነት ጉዳይ እቅድ ይፋ ያደርጋሉ ተብሏል። እንዲሁም የኬቭን የአየር መከላከያ ለማጠናከር የሚያስችሉ እርምጃዎች እንደሚያሳውቁ አንድ ከፍተኛ የአሜሪካ ባለስልጣን ተናግረዋል። ይህ በእንዲህ እንዳለ የቀድሞ የሶቪየት ሪፐብሊክ ሀገር ሞልዶቫ የውጭ ጉዳይ ሚኒስትሯ ሩሲያን አስጠንቅቀዋል። ሩሲያ በሞልዶቫ ጥቅም ላይ ጉዳት በሚያስከትሉ አዳዲስ እንቅስቃሴዎች ከተሳተፈች መንግስታቸው የሩሲያ ዲፕሎማቶችን እንደሚያባርር ተናግረዋል። ከዩክሬን ወረራ በኋላ ሞልዶቫ ከሩሲያ ጋር ያላት ግንኙነት እየተበላሸ መጥተዋልም ተብሏል። በሌላ መረጃ ሩሲያ በጠፈር ላይ የተመሰረተ የኒውክሌር መሳሪያ ማዘጋጀቷን በድጋሚ ፔንታጎን ገልጿል። የፑቲን ሩሲያ በህዋ ውስጥ የኒውክሌር ጦር መሳሪያ ልታዘዋውር መሆኑ ተገልጿል። ኔቶና አሜሪካን በስጋት ተሸብረዋል። የሩሲያ ጦር መሳሪያ የአሜሪካን የጠፈር ጠርዝ ጠራርጎ ሊያጠፋ ይችላል ሲልም ሲኤንኤን ዘግቧል። ሩሲያ በጠፈር ላይ የተመሰረተ መሳሪያ መስራቷ አሊያም ለመስራት ከመዘጋጀቷ ጋር በተያያዘ ያለው አዲሱ አቅም በአሜሪካ ላይ አጣዳፊ ስጋት እንደሚያስከትል ተገልጿል። የህዋ ምንነት በአሁኑ ጊዜ በሶስት ተፎካካሪ አስተሳሰቦች ውስጥ ይገኛል። እነሱም ህዋ በራሱ ራሱ የቻለ ነገር ነው ብለው የሚያምኑ፣ ህዋ ማለት በነገሮች ዝምድና ግንኙነት ምክንያት የሚፈጠር ስፍራ ነው ብለው በሚያምኑ፣ እንዲሁም ህዋ ማለት አእምሯችን የፈጠረው ጽንሰ ሀሳብ ነው ብለው በሚያምኑ በፍልስፍና ፈራጆች ተከፍሎ ይገኛል። የትኞቹ ትክክል ናቸው፣ የትኞቹ ስህተት ናቸው እስካሁን አውቆ የሚያስረዳ የለም። የተባበሩት መንግስታት ጸጥታው ምክር ቤት 15ቱ አባላት በህዋ ውስጥ የኒውክሌር ጦር መሳሪያዎች እንዲታገዱ በተላለፈ ውሳኔ ላይ በሚያዝያ ወር የመጨረሻ ውሳኔ
መሰጡም ይታወቃል። ለውሳኔው 13 ተወካዮች ድምፅ ሰጥተዋል። ቻይና ከድምፅ መስጠት ተቆጥባለች። ሩሲያ ደግሞ ብቻዋን ተቃውማለች። ይህም በህዋ ውስጥ የኒውክሌር ፍሳሽ ሊያስከትል የሚችለው አደጋ እንዲቀንስ ያስችላል ተብሏል። ሩሲያ በተባበሩት መንግስታት ጠቅላላ ጉባኤ ፊት የኒውክሌር ጦር መሳሪያ በህዋ ለማዛወር እቅድ ማውጣትን ጨምሮ በአሜሪካና በምዕራባውያን ሀገሮች ለተነሱ ክሶች ማብራሪያ ሰጥታለች። ከዚያም ሩሲያ ማንኛውንም የጦር መሳሪያ በጠፈር ውስጥ እንዳይዛወር የሚከለክል ራሷን የአቋም መግለጫ አቅርባለች። ነገር ግን የሩሲያ ሚዲያዎች ሀገሪቱ የኒውክሌር ጦር መሳሪያዎች በጠፈር ላይ ለማዛወር መዘጋጀቷን ዘግበዋል። የአሜሪካ አምባሳደር ሩሲያ የአቋም መግለጫ የአባል ሀገራትን አንድ ከማድረግ ይልቅ ለመከፋፈል ታስቦ የተዘጋጀ ነው ብለዋል። ይህ የሩሲያን እውነተኛ ሀሳብ ወይንም ፍላጎት የሚደብቅ ዲፕሎማሲያዊ ገጽታ መሆኑን አትርሱ በማለትም ተናግረዋል። እውነታው እንደሚያሳየው በአሁኑ ጊዜ ሩሲያ በምህዋር ላይ በርካታ የተለመዱ ጸረ ሳተላይት መሳሪያዎች አሏት ብለዋል። ከዚያም በላይ የሩሲያ ሳተላይቶች የጦር መሳሪያ እንደሚጠቀሙና የንግድ ሳተላይቶችን እንደሚያጠቃልሉ በተደጋጋሚ ሲያስፈራሩ ኖረዋል። በእርግጥ ሩሲያ ኒውክሌር መሳሪያ የያዘ አዲስ ሳተላይት እያዘጋጀች ነው የሚል አስተማማኝ መረጃ አለ ብለዋል የአሜሪካ የተባበሩት መንግስታት ድርጅት አምባሳደር። ፕሬዚደንት ፑቲን ሩሲያ በህዋ ውስጥ የኒውክሌር ጦር መሳሪያ የማዛወር ሀሳብ የላትም ሲሉ በይፋ ሲናገሩ ሰምተናል። ነገር ግን ሁኔታው እንደዚህ ቢሆን ኖሮ ሩሲያ ይህንን በህዋ ኒውክሌር የማዛወር ውሳኔ ለመቀበል ፈቃደኛ በሆነች ነበር ብለዋል። የሩሲያ ድርጅቶች በውጨኛው የጠፈር ስምምነት ስር ያሉትን ህጋዊ ግዴታዎች አለመጠበቃቸው ያሳያሉ፣ ለዓለም አቀፍ ሰላምና ደህንነት ስጋት እንዳላቸው እርግጥ ነው በማለት አምባሳደር ውድ ተናግረዋል። ክሌተን ስዎፕ የበረራ ደህንነት ፕሮጀክት ምክትል ዳይሬክተር በጉዳዩ ላይ ሀሳባቸውን ለሲኤንኤን ሰጥተዋል። በዚህ ወር መጀመሪያ ላይ ከፍተኛ የአሜሪካ ባለስልጣናት ሩሲያ ጸረ ሳተላይት መሳሪያ ለአሜሪካ ኢኮኖሚያዊና ብሔራዊ ደህንነት አደጋ መሆኑን አስታውቀዋል ብለዋል። አሜሪካ ሩሲያ ይህንን የጦር መሳሪያ እንዳትሰራ ለመከላከል ከዓለም አቀፍ አጋሮች ጋር በመተባበር እርምጃ መውሰድ እንዳለባት መገንዘብ ያስፈልጋታል ብለዋል። የኦሃዮ ሪፐብሊካን ፕሬዚደንት የሆኑት የአሜሪካ የመረጃ ኮሚቴ ፕሬዚደንት ማይክ ታርነር በየካቲት ወር የሩሲያ የህዋ ኒውክሌር የአሜሪካ አዲስ ብሔራዊ የደህንነት ስጋት መሆኑን ጠቅሰዋል። በጦርነት ወቅት ቻይና ወይንም ሩሲያ አሜሪካ በጠፈር ላይ ያላትን ጥቅም ለማበላሸትና አደጋ ላይ ለመጣል አውዳሚ ሳተላይት መሳሪያዎች ለመጠቀም ይወስኑ ይሆናል ብለዋል። ይህንን ዋይት ሀውስ ብዙም ሳይቆይ አረጋግጠዋል። ሩሲያ በህዋ የኒውክሌር ጦር መሳሪያዎች ልታዘዋውር ስለመሆኑ የሚያሳዩ መረጃዎች አሉ ብለዋል። የአሜሪካ ወታደር እንቅስቃሴ ስኬታማነት በጠፈር ላይ ንቁ ሆኖ መገኘት እንደሆነም በተደጋጋሚ ይገለጻል። የተባበሩት መንግስታት ድርጅት በሚያዝያ ወር ላይ የኒውክሌር መሳሪያዎች በጠፈር ላይ እንዲታገዱ የወሰነውን ውሳኔ ሩሲያና ቻይና አለመደገፋቸው ሁለቱም ይህንን የመሰለ ችሎታ ለማግኘት እያሰቡ እንዳሉ የሚጠቁም ሊሆን ይችላልም ተብሏል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት ያለባቸው መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃዎች በቶሎ እንዲደርሳችሁ ሰብስክራይብ ማድረግ፣ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ሁኑ። የቀረው መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ።